ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ዶክተር ገመቹ መገርሳ ይባላሉ። ዶክተር ገመቹ ላለፉት 15 ዓመታት በአዲስ አበባ ዩኒቨርሲቲ አንትሮፖሎጂን ሲያስተምሩ ነበረ። ዶክተር ገመቹ ከዚህ ቀደም በአዲስ አበባ ዩኒቨርሲቲ የፊሎሶፊ ተማሪ ነበሩ። በኬንያ ተሻግረው ደግሞ ታሪክና ፍልስፍናን አጥንተዋል። በካይሮ በሶሲዮሎጂ ፖስት ግራጁዌት ዲፕሎማ አላቸው። ፒኤችዲያቸውን ያገኙት በእንግሊዝ ነው። ዶክተር ገመቹ ጥልቀት ባለው ምርምር ይታወቃሉ። በተለይም ደግሞ በኦሮሞ እሴቶች ላይ በገዳ፣ በቋንቋ፣ በእሬቻና በመሳሰሉት ኦሮሞን በሚመለከቱ ጉዳዮች ላይ ሰፊ ምርምርና ጥናት ያደርጉ ዶክተር ናቸው። እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። ዶክተር እንኳን ደህና መጡ። ታንክዩ ጥሪን አክብረው እዚህ ድረስ እንግዳ የሆነው ስለመጡ በጣም እግዚአብሔር ይስጥልኝ። አመሰግኖታል ነው በጣም እኔም አመሰግናለሁ። እንግዲህ ቀለል አድርገን ጨዋታችንን እንደመጀመር እርስዎ ስንት ቆንጆ ቆንጆ ሴቶች እያሉ እዚህ ሀገር ለምንድን ነው የውጭ ዜጋ ያገቡት? ኢንትረስቲንግ። እኔ የውጭ ዜጋ አላገባሁም። I'm married to an African. Africa with Nedge. Kenya with Nedge. ከዛ በፊት ደሞ ኦሮሞ አግብቼ ልጆች ወልጃለሁ። ከዚህኛው ጋር ግን በሪሰርች በኦሮሞ ላይ ሪሰርች ስንሰራ ነው የተገናኘ ነው። እና በእውነቱ እሷ አመለካከቷ የውጭ ዜጋ አይደለም። ከኦሮሞ እሷ አፍሪካዊት ነች፣ ኬንያዊት እና ለኦሮሞ ደግሞ ድንቅ ሰው ነች። ኦሮሞ ነች ማለት ይቻላል። ኦሮሞ ሆናለች። ኦሮሞ ደም አይደለም፣ አይደለም፣ አስተሳሰብ ነው። ደምም አለ ግን ወሳኝ አይደለም የደሙ ጉዳይ። ብዙ የኦሮሞ አቃጣሪ አለ። ኦሮሞን የሚበድል፣ ኦሮሞን የሚጠላ፣ የኦሮሞን ባህል ታሪክ የሚያንቋሽሽ ኦሮሞ አለ። ስለዚህ በደም እንሄድ ከተባለ አዋጣም። ኦሮሞ የሚያረግሽ ኦሮሞ በሚተዳደርበት ህግ፣ ኦሮሞ በሚተዳደርበት ቫሊዩ፣ ኦሮሞ በሚተዳደርበት ኖርም የሚተዳደር ምንም በህግ ፊት አንተ ኦሮሞ አይደለህም የሚያሰኘው ነገር የለም። ስለዚህ የእርስዎ ባለቤት ኦሮሞ ናቸው? እሺ። አዎ። መልካም። እንግዲህ የኦሮሞ እሴቶች ከሚባሉት ውስጥ እሬቻ፣ ዋቄፈና፣ ገዳ እና የኦሮምኛ ቋንቋ ናቸው አይደለ? ኦሮሞን ኦሮሞ የሚያስብሉት ነገሮች። ይህ ርዕዮተ ዓለም እኔ ከየት እንደሚመጣ አላውቅም፣ ግን ወርልድ ቪው ነው። ኦሮሞነት ወርልድ ቪው ነው፣ ህግ ነው እና ባህል ነው። ባህል ስትይ ደግሞ ኖርም አለ፣ ቫሊዩስ አሉ። የኦሮሞ ህግጋት በነዛ ኖርመን ቫሊዩስ ላይ ነው የተገነቡት። ስለዚህ ሁለቱን እናነሳለን፣ እሬቻና ዋቄፈና እናነሳለን። እሬቻ ምንድን ነው? ባህላዊ ስርዓት ነው ወይስ ሃይማኖታዊ ስርዓት ነው የሚለውን ጭምር። ይሄ ሃይማኖት ከባህል ይለያል የሚባለው ውሸት ነው። የለም እንደዚህ አይነት ነገር። ባህል ሲባል ያው እንግዲህ በአማርኛ ስለምንነጋገር ነው እንጂ ካልቸር የሚባለው ሃይማኖት የካልቸር አካል ነው። ህግ የካልቸር አካል ነው። ትምህርት የካልቸር አካል ነው። ጤና እንዴት እንደምታስተናግጂ የባህል አካል ነው። ቋንቋ የባህል አካል ነው። የባህል አካል ያልሆነ ነገር የለም እና የለም። የኦሮሞ ሃይማኖት የለውም
ኢሬቻ ባህል ነው ብሎ ያወራሉ ብዙ ሰዎች። እነዚህ አክቹሊ ከነሱ ጋር መከራከር አያስፈልግም። ለምን እንዴት ነው የምትዩ? ስለ ኦሮሞም ለማወቅ አይፈልጉም፣ ለማወቅም ደግሞ እንትኑንም የላቸውም። ሜተዱንም ቲዮሪውንም ስለማያውቁ ዝም ብሎ ከመሬት ተነስቶ ኦሮሞ ሃይማኖት የለውም ለማለት ነው። ኦሮሞ ሃይማኖትም አለው፣ ባህልም አለው፣ ቋንቋም አለው። እነዚህ አንዱ ከሌላው የሚለይ ነገር አይደለም። ሁላቸውም እንግዲህ ካልቸር ባህል ነው በአማርኛ ብለን ከወሰን ባህል ውስጥ ነው ሃይማኖት የሚጠቃለለው። ባህል ነው ራሱ። አሁን ጥምቀት ምንድን ነው? ጥምቀት ሪቹዋል አይደለም እንዴ? እና ሃይማኖትም ነው ግን ባህል ውስጥ ያለ ነው። ከባህል ውጪ ምንም ነገር የለም። ስለዚህ አብረው የተያዙ ናቸው። ሬቻ ከባህልም ነው ሃይማኖትም ነው። ነገር ግን ይሄን እምነት የባህላዊ እምነት ነው ሬቻ የሚሉ እኮ የኦሮሞ ተወላጆች ራሳቸው አሉ። አይደለም ውሸታቸውን ነዋ። ምን ያውቃሉ? ኦሮሞ ነኝ እያለ ኦሮሞን እየዞረ ኦሮሞን የሚያንቋሽ ስንት ኦሮሞ አለ። ቅድም እኮ ነገርኩሽ፣ ኦሮሞ ሆነሽ ስለተወለድሽ ብቻ ኦሮሞ ነኝ ማለት አይደለም። የኦሮሞን ህግጋት ታውቂያለሽ ወይ? እምነቱን ታውቂያለሽ ወይ? ታሪኩን ታውቂያለሽ ወይ? ባህሉን ታውቂያለሽ ወይ? ይህንን የማያውቅ ሰው ተነስቶ ኦሮሞ የምንድን ነው? እምነቱ የባህል ነው። ክርስትና ባህል አይደለም እንዴ? እስልምና ባህል አይደለም እንዴ? ከየት ይመጣል? ባህል ማለት እኮ ቃሉ አስቸጋሪ ነው በአማርኛ። አቴልዩ ካልቸር የሚለውን ነው እየተናገርኩ ያለሁት። ሃይማኖት የካልቸር ማንኛውም ሃይማኖት የካልቸር አካል ነው። ስለዚህ የኦሮሞ ብቻ ተለይቶ ካልቸር ሆኖ ሌላው ሃይማኖት ከካልቸር ነፃ እንደሆነ መለኮታዊ ነገር ማድረግ ማጭበርበር ነው ወይ አለማወቅ ነው። የኦርቶዶክስ ቤተ ክርስቲያን ለጥምቀት ታቦት ይዞ ወንዝ ይሄዳሉ በየአመቱ። እሱ ሃይማኖት ነው ባህል ነው? ሰሪቾል አይደለም። እና ሌሎቹም ነው። አሁን እንደዚህ መጨባበጥ ባህል ነው ወይንስ ሌላ ትርጉም አለው? ሪቹዋል ነው። እና ማንኛውም ሃይማኖት ሪቹዋል ነው። አሁን ክርስቲያኖች፣ ጴንጤዎች ሲጸልዩ ይንበረከካሉ አይደለም። መንበርከክ ባህል ነው ሃይማኖት ነው? እኔም ልጅ በጀርባው ተኝቶ የሚጸልይ ካለስ? መልካም። ስለዚህ አስረግጠው የነገሩኝ ዶክተር፣ እሬቻ የሃይማኖታዊ በዓል ነው? አዎ። መልካም። እንግዲህ እሬቻ ሃይማኖታዊ በዓል ነው ብለን ካልን የምስጋና ቀንም ነው ተብሎ በኦሮሞ ሕዝብ ዘንድ ይታወቃል። ማን ምስጋናው ምንድን ነው? ማንን ነው የሚያመሰግነው? የእሬቻ በዓል የሚለውን በዛችሁ ያው ብዙ ጥናቶች ስላደረጉ ነው ስለ እሬቻ ላይ የሚጠይቁት። እኔ እሬቻ ምስጋና ነው ብዬ አላውቅም። ብዙ ሰዎች አዋቂ ነን ለመባል እየዞሩ ይሄ ኦሮሞ ምስጋና የሚያቀርብበት ነው፣ ኦሮሞ እንዲህ የሚያደርግበት ነው። ማንን ጠይቆ ነው ምስጋና ነው ብሎ የነገራቸው? እኔ እሬቻ ምስጋና ነው ብዬ አላውቅም። እርስዎ እንዳጠኑት እሬቻ የምስጋና በዓል አይደለም? ዋቃ ከጨለማው ከዛ ከሚዘንበው ከምኑም አውጥቶን ብርሃን ቀን አሳየን የሚባል ነው ተብሎ ትርክቱን ስለምሰማው ነው በተደጋጋሚ አይደለ? አዎ። ስለዚህ እርስ በእርሶ ጥናት በእርሶ ምርምር እሬቻ ምንድን ነው? እኔ እሬቻን አላጠናውም ለብቻው። እሬቻ አንድ ትንሽ አካል ነው ኦሮሞ ወርልድ ቪው ውስጥ። እና የኦሮሞ እምነት በዋቃ ነው የሚጀምረው። ዋቃ ደግሞ ይሄንን ዓለም ከመፍጠሩ በፊት ውሃ ነበረ ይላል ኦሮሞ። ወላቡ የሚሉት
ውሃ ነበረ። ይሄ ውሃ የታችኛው ውሃና የላይኛው ውሃ ይባላል። የላይኛውን ውሃ ለሶስት ከፈለ፣ የታችኛውን ውሃ ለሁለት ከፈለ እና ወላቡ ብሻን ኡመማ ብሻን ገነማ ነው የሚሉት። ኦሪጂናል ዘ ፕሪ ኤግዚስቲንግ ዋታ ነው፣ ቀድሞ የነበረ ምንም ነገር ከመፈጠሩ በፊት የነበረ፣ ከሱ በፊት የነበረው ዋቃ ብቻ ነው ነው የሚሉት። እንግዲህ ይሄ ከእንትን ዘፈጥረት ምንድነው ጀነሲስ ጋርም ተመሳሳይነት አለው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደለም የሚለው እና ኦሮሞም አለው የራሱን። ኢሬቻ በአዲስ አበባ ይከበራል በመጪው ቅዳሜ። ደንቦች አሉት አይደለም ወይ ሲከበር? በእርግጥ አንዳንድ እንቅስቃሴዎችን የምንሰማለው አሁን ላይ ምን ችግር አለው መስቀል እዚህ እንደሚከበረው፣ ጥምቀት እዚህ እንደሚከበረው፣ ሌላም ሌላም ነገር እዚህ እንደሚከበረው፣ ኢሬቻም አዲስ አበባ ቢከበር ምንም ችግር የለውም የሚሉ ነገሮችን እሰማለሁ። ነገር ግን እርስዎ እንደ ተመራማሪ ኢሬቻ ያለ ውሃው ያለ ወንዙ ያለ ተራራው ምን ይከበራሉ ወይ እንዴት አድርገው ያስቡታል? ኢሬቻ እንግዲህ ሪቹዋል ነው ብዬሻለሁ። ሪቹዋል ደግሞ የግድ ውሃ አለ መሆን አለ የግድ ምን ይሄ ሁሉ ነገር መሟላት አለበትም ኢሬቻን ለማክበር። እና ኢሬቻ ፍንፍኔ ላይ መከበሩ በጣም ቆንጆ ነው፣ ምንም ችግር የለኝም። ግን አላውቀውም፣ የማላውቀውን ነገር ነው እየጠየቅሽኝ ያለሽው። ኢሬቻ ለምን ፍንፍኔ ላይ መከበር እንዲከበር የወሰኑ ሰዎች ይህንን ጥያቄ ቢመልሱ በደንብ ያሰቡበት ይመስለኛል። ግን ኦሮሞ በቅኝ ከመያዙ በፊት ኢሬቻ እዚህ ይከበር ነበር። ልብ አድርጌ አሁን በቅኝ ከመያዙ በፊት ብዬ ሲል ተመልካቾቻችን ምናልባት እኔ ወይ እንትን ሰው ፕሮቮክ ለማድረግ የሚናገር ይመስላቸዋል። አይደለም፣ ያው ቅኝ አገር ቅኝ አገር ልናቀና ነው የመጣ ነው ነበር የሚባለው። ኦሮሚያ ውስጥ የመጡ ሰዎችና የሰፈሩ ያኔ የመንግስት ባለስልጣናት ሆኖ የሚሉ አገር አቅኚዎች ነበሩ የሚባሉት። አቅኚ ማለት ያው ኮሎናይዘር ማለት ነው በእንግሊዝኛው። እና ሌላ ቃል የለውም ነው፣ ሰው ላለማስቀየም የምንጠቀምበት ቃል ምን እንደሆነ አላውቀውም በአማርኛ። እና ኢሬቻ በአብዛኛው ስለ ካለንደሩ ነው እና ስለ ውሃ ነው። የውሃ ሙላት አለ። አሁን ክረምቱን ውሃ ይሞላል። ብዙውን ጊዜ በድሮ በኦሮሞ ጊዜ ብዙ ድልድዮች አልነበራቸውም ወንዞች። እና ከወንዝ ማዶ ያሉ ሰዎች ከዚህ ማዶ ካሉት ጋር ለሶስት ወር አይገናኙ እና እዛ ማዶ ያገባች ልጅ ከቤተሰቧ እንኳን ጋር ለመገናኘት ወንዙ እስኪቀንስ ይጠብቃልና እና የወንዙ መጉደል በወንዝ የሚወሰዱ ሰዎች አሉ፣ በወንዝ የሚወሰዱ ከብቶች አሉ። እና ያ የክረምቱ ጊዜ የወንዙ ሙላት ሲያልፍ ይሄ የክረምቱ ብርድ፣ የክረምቱ ጭቃ፣ የክረምቱ ሃርድ ወርኪንግ ፒሪየድ ሲያልፍ እና ብራ ኢንፋክት ኦሮሞን ብራን ሂምበርዬ ነው የምለው። ብራን ሂምበርዬ ማለት ጎህ ቀደደ እንደማለት ነው። የአመት አንድ አመት በኦሮሞ ዘንድ እንደ አንድ ቀን ሜታፎሪካሊ ልክ አንድ ቀን እንደሚነጋ ሁሉ አመትም ይነጋል። የአመት ንጋቱ ብራ ላይ ነው፣ መስከረም ላይ ነው። ይህ መስከረም ደግሞ ከከዋክብት ከጨረቃ ጉዞ ከፀሐይ ሙቭመንት ጋር ይያያዛል። ወጥቶል ሰፕተምበር ኢኮኖክስ የሚሉት አሁን ይሄ ኢሬቻ ምን የምትዩ በሙሉ ከዚህ ኢኮኖክስ ጋር ነው የሚያያዘው።
እና ይወለዳል አመት ይወለዳል ያድጋል የ ጎድማሳ ይሆናል ክረምት ላይ ያረጃል ይሞታል እንደገና ይነሳል መልካም እንግዲህ ሬቻ ተራሮቹ በመክንያት ነው ሬቻ በሚከበርበት ቦታ ውሃ የሚኖርበት ነገር በመክንያት ለምሳሌ ሆራን ሰዎች ሲያነሱ የሚያነሱት የሆራ ውሃ ስለሚፈውስ ነው በዛ አይደለም አይደለም ያ ሙሸት ነው እሺ ከጠበል ጋር ያያዙት የሚያወሩት እንዳይደለም ኦሮሞ ቀድሞ ከመጀመሪያው ጀምሮ ሁሉም የተፈጠረ ነገር ከውሃ ነው የወጣው ወላቡ ማለት ውሃ ነው the primordial water the original water ምንም ዓለም ከመፈጠሩ ምንም ከመፈጠሩ ዩኒቨርስ ከመፈጠሩ በፊት የነበረው ውሃ ነው ኦኬ እና ውሃ በኦሮሞ ኮስሞሎጂ ውስጥ ትልቅ ቦታ ነው ያለው ሁሉ ነገር ከውሃ ነው የሚወጣው እና ወላቡ የሚባለው ቢሻንገነማ ይላሉ ይላሉ ቢሻንገነማ ማለት the original water ማለት ነው ቢሻን ኡመማ ይላሉ የፍጥረት ከፍጥረት ጋር የተያዘ ውሃ ማለት ነው እና ይሄ ኦሮሞ የራሱ የሆነ ኮስሞሎጂ አለው ከመጽሐፍ ቅዱስ የተለየ ከቁርአን የተለየ የራሱ የሆነ ሚቶሎጂስ አሉት creation myth አለው እና የለውም የምሉ ከሆነ ሄዶ ያውሩ እኛ እኔ ተቀበሉ ባይቀበሉ ነው they could go hell እነሱ እንዲቀበሉ አይደለም ነገሩ ኦሮሞ ከተቀበለ በቂ ነው መልካም ሬቻ የባዳም ልኮ ነው የባዳም ልኮ ነው ሬቻ ክርስትና የባዳም ልኮ ነው አይ ጥያቄ ነው ቆይ ላይ እኔም ጥያቄ እኮ ነው የምጠይቀው። እኔም ልሽ አሁን መንገድ ላይ ብዙ የክርስትና ምስሎች እናያለን። እና በሱ ብዙ ሰዎች ያምናሉ። የከሌ ምስል ነው የከሌ ምስል ነው ተብሎ። እና እሱን ሰዎች ሪሊ ያምናሉ ነው ብሎ። እና የባዕዳ ምልኮ ነው እሱ የጣዖታ ምልኮት ነው። እኔም ልሽ አንዱ ሃይማኖት አንድ ቢሊፍ ሲስተም ከሌላው የሚበልጥበት መንገድ የለውም ሁሉም ይሄንን ዓለም በፈጠረ አምላክ ነው የሚያምነው የለም የኔ ይበልጣል የሚሉ ሰዎች አሉ የኔ ዘመናዊ ነው ያንተ የኋላ ቀር ነው እኔ ያው የኔ የሆነው የኋላ ቀሩ የነስ ከሆነ ድረስ አንቺ ነሽ ኋላ ቀር የምትዩ እንጂ ለኔ ኋላ ቀር አይደለም ለኔ ፈጣሪዬ ነው እና አምልኮ የሚባለው አማርኛ አጻያፊ ነው አባቶቻችን ጊዜ ወንዶች 100 ወንድ በዚህ ወደ ወንዝ ይነዳል 100 ሴት በዚህ ወደ ወንዝ ይነዳል አንድ በማይታወቅ ቋንቋ አንድ ነገር መርመር ያደርጋል ቄሱ አንድ ፍኝ ውሃ እነዚህ ላይ ወሩሮ አንድ ፍኝ ውሃ ወንዶቹ ላይ ወሩ ከዚህ መልስ ወልደ ማርያም ከዚህ ወለተ ማርያም እያለ ነበር የሚያጠምቀው በሱ ነው እንግዲህ ኢትዮጵያዊ የምትሆኝ እና ኦሮሞ ሆኖ ኢትዮጵያዊ መሆን ይቻላል ወይ ነው ጥያቄ እኔ ኦሮሞ ሆኜ ኢትዮጵያዊ መሆን እችላለሁ ወይ ነው እሱ ካልተቻለ ይሄ ሀገር ገና ብዙ ችግር አለበት ዶክተር ይቅርታ አርጉልኝ እቺን ነገር ምንም ባትመት እንድናወራት እንግዲህ ሰዎች በእርሶ አረዳድ በዛ ጥምቀቱ ላይ የሚቀበሉት አማራነት ነው ወይስ ክርስትና ነው አብሶሉትሊ አማራነት ነው የሚቀበሉት ፋክት ክርስቲያን ማለት አማራ ማለት ነው አማራ ማለት ክርስቲያን ማለት ነው እኔ አርሲ ሰርቻለሁ ሀረር ሰርቻለሁ ባሌ ሰርቻለሁ ብዙ ኦሮሚያ ውስጥ ብዙ ቦታ ሰርቻለሁ እና ኢንፋክት ሃይማኖት ምንድነው ብለሽ ክርስቲያን የሆነውን ኦሮሞ ስጠይቄ አማራ ነኝ ነው የሚለው ክርስቲያን ነኝ ማለቱ ነው
እንደዛ ነው ያስተማሩት እና ችግሩ ከዛ ነው የሚጀምረው። ስለዚህ ከኦሮሞነትሽ የሚያጸዳሽ ጥምቀቱ ነው። ከኦሮሞነትሽ ሊያጸዱሽ ነው የሚያጠምቁሽ እንጂ ኦሮሞ ሆነሽ ክርስቲያን መሆን ይቻላል ወይ? እስቲ መልካም ወደ መጽሐፍ ቅዱስ እንሂድና ክርስትና በደረሰበት ሁሉ ሌሎች ነገሮችን እየደመሰሰ ሌሎች ነገሮችን በሙሉ ለምሳሌ ሮምን ብንመለከት ሮም ታሪክ የክርስትና ታሪክ አልነበራትም። ከኢየሱስ ክርስቶስ በፊት ሌላ ስርዓት የሚከተሉ ሌላ ያምልኮ ነገር የነበራቸው ናቸው። ግሪክም እንደዛው ናት። ክርስትና ሲመጣ በሙሉ የመጣው እያጠመቀ አህዛብን በሙሉ በአብ ወልድ መንፈስ ቅዱስ ስም እያስተማረ ሌሎች ነገሮች በሙሉ እየደመሰሰ አይደለም? ሮም አሁን የዛሬ ስንት መቶ ዓመት ስንት ሺህ ዓመት የነበራትን መልክ ትመስላለች ወይ? ከአማራ ጋር ከሚገናኝ ክርስትና በባህሪው የመጣበት መንገድ ይህ አይደለም ወይም ብሎ ማሰብ አይቻልም ወይ ዶክተር? እኛ ልክ እኔ አሁን የኦሮሞን ኤክስፒሪየንስ ነው አይደለ እየተነጋገርን ያለ ነው። የሮማውያንን ኤክስፒሪየንስ አይደለም፣ የኦሮሞን ኤክስፒሪየንስ ነው፣ ሪያሊቲ ነው አይደለም እናወራው። ስለዚህ እኔ እንደማውቀው መጀመሪያ አንድን ህዝብ ስታስገብሪ ሶስት ነገሮች አብሮ ይሄዳሉ። ነምበር ዋን መሬቱን ትነጥቂዋለሽ። ከዛ በኋላ ደግሞ ዜር ኢዝ ዋት ዩ ኮል ካልቲቬቲንግ ደ ኔቲቭ ማይንድ፣ አንጎሉን ትለውጪዋለሽ አንቺ ወደምትፈልጊው። የእሱ የሆነው ነገር በሙሉ እንደ እርኩስ ታረጊውና ሌላውን ክርስትናም በይው እስልምናም በይው የራስሽን እምነት አጋነሽ ከክርስቶስ የተሰጠ ነው ከነቢ መሐመድ የተሰጠ ነው ብትይ ምንም ለውጥ የለው። ያው ዘ ፕሮሰስ ኢዝ ካልቲቬቲንግ ዘ ኔቲቭ ማይንድ፣ የተሸናፊውን ወይም የተገዢውን አንጎል ለመለወጥ ነው። ሶስተኛው ታሪክ ነው። ታሪኩን አንቺ ነሽ የምትጽፊለት። እሱን ጠይቀሽ አይደል ልብ አድርጊ፣ ያንተ ፓስት ምን ይመስላል ብለሽ ከህዝቡ የሚገኘውን መልሰሽ ኦርጋናይዝ ማድረግ ሳይሆን እኔንኝ የማውቅልህ ታሪክህንም እኔንኝ የማውቅልህ ለነፍስህም ገዢ እኔ ነኝ። የነፍስ አባት አለው። አሁን ሁሉ ኦሮሞ ነው ነፍስ አባት ይባላል። ዋቃስ ቦታው የቱ ጋ ነው? እንግዲህ በዚህ ሁኔታ እና አንቺ የምትይው ሮማውያን ከዛ በፊት ሌላ እንትን ባህላዊ እምነት ነበራቸው፣ ይሄኛው ሞደርን እምነት። እንደዛ የሚባል ሃይማኖት የለም። ምንድን ነው ሃይማኖት? ሞደርን ሳይሆን ያልኩት ክርስትና መንግስተ ሰማይ ለመግባት የሚከተሉበት መንገድ አይደለም ወይ? ምርጫቸው አይደለም ወይ? አንድ ኦሮሞ እንዴት ነው ክርስትናን በመቀበሉ አማራም የሆነው? እንደዛ ነው የምልሽ እኮ እኔ ፈጥሬ የነገርኩሽ አይደለም። አሁን ለምሳሌ አንድ ጊዜ አንድ ጓደኛ የዞሩ ምንድን ነው ቆጠራ፣ የቤት ቆጠራ ያደርጋለሁ። አንድ ኦሮሞ የሰው ቤት ዘበኛነት ይሰራል እና እዛ ዘበኛ ሆነው ሲሰራ ሄደው ይጠይቁታል፣ የእርሶ የመጀመሪያ ቋንቋ ምንድን ነው? ኦሮምኛ ይላቸዋል። የተወለዱት ምን? የአባቶ የእናቶ ኤትኒሲቲ ይጠይቁታል። ኦሮሞ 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 ብሎ ይመልሳል። መጨረሻ ላይ ሃይማኖቶስ ምንድን ነው ሲሉት አማራ ነኝ አለ። ይሄ ነኝ የፈጠርኩ ይሄ ነው። አይ ዶንት ኖ ሃው ይህንን እንዴት እንደፈጠሩት እኔ አላውቅም። ግን በቲዮሬቲካሊ ሲታዩ ማንኛውም በቅኝ ሀገር የሚያዝ ህዝብ ሶስት ነገር ይደረግበታል። አንዱ ኦኩፔሽን ኦፍ ዘ ፊዚካል ስፔስ ይባላል፣ መሬቱን ይወሰድበታል። ከዛ ዶሜስቲኬሽን ኦፍ ዘ ኔቲቭ ማይንድ የተገዢውን አንጎል ትለውጭ ያለሽ፣ በክርስትናም በዩ በእስልምና በዩ ብቻ የገዢሽን ሃይማኖት እንድትቀበይ ያደርጋለሁ።
persuasion ihun, bermagbabat ihun, betefi bakalco ihun, bercakap di tengah bayar gal. Naga zabohala, in fact banyak lijocunan, amara mohon, tashalas hau mohon, indahona tadargo, orang macam semacam ni lewat tu nampar. Doktor lak kuarto aku. Ya. Ya brawian, kabrawian. تنسّوا مسارتنا الكوي تنسّوا كريستنا بطريقة يسوع كريستوس ما ولدنا مسكال ما موت عندك مو من نسات بحالة كبراوين ويتنسّوا من شو ميبالو على من بقولوا يدرسوا لمن يا مارا هنا من نشوكو يا I don't know إذا نسون نسون تيجي أنت ملكا إيشي عندك أنا لي عندي مجرشة تيجي لا لا استكاكلنا أرسو ب كرمو تكنا مصر بلسينا ويكا يمهران ويجتمعنا برة بعد سبعة إنفرستي وست سوياجو عندنا جرانت ستون برة أمارة ميبان نجار يلم أرادانو يلو بلوا. absolutely كيف متعتها دي أمارة هون؟ أي أمارة ميبانو كو حزبوا أيدنا هون إني غوجامن غندرن سبعة تامت تملاليشة نديت أينت حزب مسلاش نديت أينت هي تبدلة. Nyawun tabadan belen na waralan, badaluza mana? Selagi amara emilau, aradau noi tatak kamabat, aradau tatak kamabat na Kristina bandi bandu waktu Ethiopia mengest ideologi selain bara, yanin ka amara hizb gar. Ya ya, zut arado cina cunji, ya marah hiswenin argulin ya dalam. Arado emi aragon, dengmo 99% atau 95% tu ya marah hisb, au kaum mem, ay kabelau mem. Amara Kristen na, lek orang munda tak kabelau argon ay tak kabelau. Gen, in English you have to really differentiate institution now. Arada mendengar, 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 Arada mendengar,
አስመስሎ የሚናገር ነው። እነተን የማይቀበል ነው። እነተን የሚፈራ ነው። ስለዚህ የአማራ ህዝብ ከዚህ ጋር መምታታት የለበትም። የአማራ ህዝብ ድንቅ ህዝብ ነው። እኔ አይቻለሁ። ክቡር ህዝብ ነው። የተበደለ ህዝብ ነው። ለማንኛውም ኢትዮጵያዊ እንግዲህ ሁሉም የሚያምነው በፈጣሪ ነው ብለዋል እርሶ። እርሶ በኢየሱስ ክርስቶስ ያምናሉ? Why should I? እንግዲህ ጥያቄ ጥሩ ጥያቄ አይደለም። አምናለሁ አላምንም I don't really know. አንቺ ታምኛለሽ? አንተ በክርስቶስ ታምናለህ ወይ አልሽኝ? እንዴት ነው ማመኔን የማውቀው? አንቺ ለዚህ ነው እኮ እርጅኝ ለማለት። እኔ ማምነው በዋቃ ነው። ዋቃ በኦሮሞ አባዱጋ ይባላል። አባዱጋ ማለት የእውነት አባት ነው የሚባለው። እና ኦሮሞ እውነት ኢንፋክት እውነት የእግዚአብሔር ልጅ ነው ይላል። የዋቃ ልጅ ነው ይላል። ያ እውነት ከሆነ ኢየሱስ ክርስቶስ የምትሉት እሱም ከሆነ የሚገናኝበት እንትን አለው። ነገር ግን እኔ አሁን አንቺ የምትይ ኢየሱስ ክርስቶስ የግሪክ ቃል ነው፣ ኢየሱስ ሂብሩ ነው። እና እኔ እንዴት እንዳገናኘትም አላውቅምና እኔ እምነት ቴዎሎጂሽን ተመራምሬ አይደለም። እንደ ተራ ሰው ደግሞ እቀበላለሁ አልቀበልም የሚልም እንትን የለኝም። እኔ ለምን አያፍ ሜተድ ዋቃን ያምናሉ? አምናለሁ፣ እሱን አውቃለሁ። እኔ ውስጥ ነው እሱ ያለው። በእኔ ውስጥ ዋቃ ፓርቲክለራይዝ ነው፣ ገመች ሆኖ ነው ያለው በኦሮሞ አመለካከት።